ቅዱስና ጻድቅ አምላካችን እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ቅዱስ እግዚአብሔር አምላካችን ሆይ ገናና ታላቅ ኤልሻዳይ አዶናይ ነህ። እግዚአብሔር አምላካችን ሁሉን ቻይ ሁሉን አዋቂ ነህ። እግዚአብሔር አምላካችን የሚሳንህ በላይ በሰማይ በታች በምድርም ዳርቻ በሰማይና በጠረፏ ሁሉ ላይ እግዚአብሔሩ የሚመስልህ የሚተካከልህ የሚሳንህና የሚያቅትህ የለም። አምላካችን እግዚአብሔር ሁሉን ለክብርህ ፈጥረሃል። ሁሉን በስልጣንህ ደግሞ ትገዛቸዋለህ። አምላካችን ሆይ ኢየሱስ ክርስቶስ ስም ሥልጣን ከዘለዓለም እስከ ለዘለዓለም ክብርና ምስጋና ለአንተ ይሁን። አምላካችን እግዚአብሔር ሆይ ወደ ፊትህ እንድንቀርብ ስምህንም እንድንጠራ አምላካችን ሆይ አንተ እንደምትሰማን እንደምትመለከተን ከእኛም ምስጋናና ከእኛም ጸሎት ከእኛም ቃል እግዚአብሔር አምላኬ ሆይ አንተ እንደምትደሰት ጸሎታችንም ምስጋናችንም በፊትህ እንደ መልካም መዓዛ ዕጣን በፊትህ እንደሚጤስ እግዚአብሔር አምላኬ በቃል እንደነገርከን አምነን ስለምሰማን ምስጋናችንን ከድካማችን የተነሳ የማትንቅ የምትቀበለን የምትሰማን አምላካችን ታላቅ እግዚአብሔር ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ኢየሱስ ክርስቶስ ስም ሥልጣን በሕይወታችን ላይ እግዚአብሔር አምላኬ ስለሆነው በሕይወታችን ላይ ስለበዛው ስለማይነገር ስጦታ እልፍ አላፍ ውለታ እግዚአብሔር ሆይ እናመሰግናለን። ቅዱስ አምላካችን ሆይ ያደረክልን ለመናገር አይምሯችን ጊዜያችን ከበቂ አይደለም። ከምናስበው ከምናውቀው ከምንረዳው በላይ ነህ ጌታ ሆይ። በሕይወታችን እግዚአብሔር እንደ ቀላል የምንቆጥረው እያንዳንዷ ነገር በአንተ ምሕረት ነው። የምንተነፍሰው የምንገባው የምንወጣው የምንተኛው የምንነቃው እግዚአብሔር አምላኬ ሆይ ሁሉ አንተ እስትንፋሳችንን በእጆችህ በያዝከው በአንተ ምሕረት በአንተ ኃይል በአንተ ጸጋ እንጂ ማንም በአቅሙ የሚያደርገው አይደለም። እግዚአብሔር ጉልበት ሁሉ የሚንበረከክልህ ፍጥረታት የሚንቀጠቀጥልህ እግዚአብሔር አንተ ክብር ይገባሃል። ክብር በኢየሱስ ክርስቶስ ስም ከዘለዓለም እስከ ለዘለዓለም ለአንተ ይሁን። እግዚአብሔር አምላካችን ሆይ ዙፋኔ ይባረክ፣ መንግሥቴ ይባረክ፣ አንተ ትልቅ ነህና። ጌታ ሆይ ጸልያለን ዘመናችንን ሁሉ እግዚአብሔር ሕይወታችንን ሁሉ አባታችን ሆይ ለአንተ ክብር ለአንተ ፍቃድ ለአንተ ሐሳብና ዓላማ እግዚአብሔር ብቻ እንድንኖር ማስተዋልና ጥበብን አብዛልን። አምላካችን ሆይ እንደ ዘመኑ ክፋት እንደ ሁኔታው በነፈሰበት የምንነፍስ እንደ ዘመኑ የምንኖር ሳይሆን ሁል ጊዜ እንደ ቃልህ ሁል ጊዜ እንደ ሰማነው ከአንተም እንደ ተማርነው ምሕረትና ፍቅር እግዚአብሔር አምላኬ ዘመናችን ሁሉ ገርነት በፍቅር በቸርነት በርኅራኄ በደግነት በየዋህነት እንድንመላለስ የክርስቶስን መልክ የልጁን መልክ እንድንመስል ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን ዘንድ መረጠን ተብሎ እንደተጻፈ ጌታዬ ሆይ ያ መልክ እግዚአብሔር አምላክ በእኛ ላይ እንዲገለጥ በሕይወታችንም ከክብር ወደ ክብር
የእርሱን መልክ በሕይወታችን እያብለጨለጭን እንድናድግ ዘንድ ጌታ በኢየሱስ ክርስቶስ ስም ማስተዋልን ስጠን። ማንኛውም አይነት ተጽዕኖዎች፣ ማንኛውም አይነት ተግዳሮቶች ከሕይወታችን ከመንገዳችን ኢየሱስ ክርስቶስን ይወገዱ። እግዚአብሔር አምላክ ሆይ ቀኑን በሙሉ እግዚአብሔርን በመፍራት ውኡ ተብሎ እንደተጻፈ እግዚአብሔር አንተም በመፍራት እንድንውል እርዳን። የምታስፈራና የምታስደነግጥ አንተ ነህ። ሕይወት ልትሰጥ ልትነሳ የምትችል፣ ልታድን፣ ልትገድል፣ ልትተክል፣ ልትነቅል የምትችል፣ ልትሾም፣ ልትሽር የምትችል፣ ነፍስን ልታድን ደግሞም ልትገድል ገለህም ወደ ሲኦል ልትጨምር የምትችል የምታድንና ሕይወትን ወደ ገነት የምታስገባ አምላክ አንተ ነህ። ስለዚህ የምትፈራ ፍጥረትም ሁሉ ሊንቀጠቀጥልህ ሊገዛልህ የሚገባ አምላክ አንተ ነህና አንተን የመፍራት ኃይል የጥበብ መንፈስ በልባችን እንዲሞላ እግዚአብሔር ሆይ እንለምንሃለን። እግዚአብሔር አባታችን ሆይ ዘመኑ እንደቀረበ እግዚአብሔር አምላኬና መድኃኒቴ ሆይ ሰማይ ሲቀላላ ዝናብ ሊዘንብም እንደምትሉ ደግሞም እናንተም እነዚህም በተመለከታችሁ ጊዜ ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ፣ በምድርም ረሃብና ቸነፈር የምድርም መናወጥ እነዚህ በሆኑ ጊዜ መምጫዬ እንደደረሰ ወቁ እንዳልከን እግዚአብሔር አምላኬ ሆይ እንደ ቃልህ ዕለት ዕለት እግዚአብሔር አምላኬ መምጫህን እያሰብን እግዚአብሔር እንደ ቃልህ ዘይታቸውን ሞልተው መብራታቸውን አዘጋጅተው የሙሽራውን መምጣት በንቃት እንደተጠባበቁት አምስቱ ቆነጃጅት እግዚአብሔር አምላኬ የተጋን የነቃን እንድንሆን ዘንድ እግዚአብሔር ሆይ እርዳን። ከንቱነት፣ ስንፍና እግዚአብሔር አምላኬ ፈጽሞ ከሕይወታችን እየራቀ ይሁን። ጊዜያችንን ሰዓታችንን ሁሉ አንተ ንገስበት፣ ክበርበት። ከንቱ ሁሉ ከእኛ ይራቅ። ስለ ሁሉ ተባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።